ዩቱብ ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት ቪዲዎቻችን እንዴት ተፈልገው በመጀመሪያ የፍለጋ ውጤት ደረጃ እንዲገኙ ማድረግ የምንችልበትን መንገድ ለማሳየት ነው። ይህንንም የምናደርግበት የምንተገብርበት አንደኛው መንገድ ቱበዲ የሚባለውን ክሮም ኤክስቴንሽን እና ሞባይል አፕሊኬሽን በመጠቀም ነው። በትክክል ምን ማድረግ እንዳለብን አብረን ስለምናይ ሞባይላችን ላይ እና ዲስክቶፓችን ላይ አብራችሁ እንድትቆዩ እጋብዛችኋለሁ። ቀጥታ ወደ ርዕሳችን ስንገባ ቱበዲ ማለት የዩቲዩብ ቪዲዮዎቻችን እንዲሁም ቻናል ወይም ቻናሎቻችን የዩቲዩብ አልጎሪዝም ማለት ዩቲዩብ ራሱ የሚፈልጋቸውን ባህሪያት ቪዲዮዎቻችንና ቻናሎቻችን እንዲኖራቸው ሊያደርግልንና ከዛ ዩቲዩብ ለኛ ሰዎች እንዲያዩልን የሚመክርልን እንዲያደርግን ሪከመንድ እንዲያደርግ ሳጀስት እንዲያደርግልን የምንችልበት እንድንችል የሚያደርግ መሳሪያ ነው ማለት ነው። ሌላ ተመሳሳይ መሳሪያ አለ፣ እሱም ቪዲዮ ይባላል። በሚቀጥለው ቪዲዮ ያቀርብላችኋለሁ። ቱበዲ ከዚህ በፊት ኢትዮጵያውያን እንድንጠቀምበት ሲመክሩን እኔ አላስተዋልኩም። ለዛም ነው ይሄንን ቪዲዮ እዚህ ጋር ለመጠቀም ያሰብኩት ማለት ነው። ቀጥታ አሁን ወደ ዋናው የዚህ ቪዲዮ መልእክት ገባለሁ። ያው ቪዲዮዋችንና ቻናላችን እንዲያድጉ ቪዲዮዋችን ወደፊት ተፈልገው እንዲገኙ እንዴት ማድረግ እንችላለን በሚል መልኩ ነው ቱበዲን ተጠቅመን ማድረግ የምንችልበት መንገድ ለማሳየት ነው። አንደኛው ሞባይላችን ላይ ነው፣ ሁለተኛው ኮምፒውተራችን ላይ ነው። አሁን ሞባይላችን ላይ ያለውን አሳያችኋለሁ። ከዛ ቀጥሎ ዴስክቶፕ ላይ ጉግል ክሮም ኤክስቴንሽን የቱበዲን ተጠቅመን እንዴት ማየት እንደምንችል እናያለን ማለት ነው። ያው ቱበዲን ለመጠቀም መጀመሪያ ሴትአፕ ነው የሚያስፈልገን። ሴትአፑ ሞባይላችን ላይ ዳውንሎድ ማድረግ ነው። ኮምፒውተራችን ላይ ደግሞ ጉግል ክሮም ዌብ ስቶር ውስጥ ገብተን ኤክስቴንሽን ላይ ያው አድ ማድረግ ነው። አድ ቱበዲ ቱ ጉግል ክሮም ኤክስቴንሽን እናደርጋለን። ከዛ በኋላ ሳይን ኢን እናደርጋለን። ሳይን ኢን ካደረግን በኋላ የሞባይላችን የኮምፒውተራችን ወይም የአንድ ዩቲዩብ ቻናላችን ወይም ሁሉንም ዩቲዩብ ቻናላችንን ሳይን ልናደርግበት እንችላለን። ከዛ ቱበዲን መጠቀም እንችላለን ማለት ነው። በእርግጥ የክፍያና ፍሪ ቨርሽን አለ። ያው ኢትዮጵያ ውስጥ እንደምታውቁት ብዙ ጊዜ ክፍያ ፔመንት መንገድ ችግር ስላለ ብዙ ጊዜ ፍሪ ቨርሽኖች እና የምንጠቀምበት ብሩ እያለን እንኳን ገዝተን የምንጠቀምበት ሁኔታ በጣም ውስን ነው። ለማንኛውም ግን ከኢትዮጵያ ውጭ ያሉ ሰዎች አሁን ይህንን ቢጠቀሙበት በጣም ወደፊት እይታ እንዲኖራቸው እና ሳክሰስ ግሮው እንዲያደርጉ ሊያደርጋቸው ይችላል ብዬ ገምታለሁ። ቀጥታ ወደ ሞባይሉ እዚህ ጋር ሞባይሉ ላይ እንደምታዩት ቪዲዮ ይላል። እዚህ ጋር እነዚህ ቪዲዮዎችን እዚህ ጋር ያመጣለኝ። ወደዚህ ተመልሼ ቪዲዮ ውስጥ ምን እንዳለ ለማየት ሞክራለሁ ባጭሩ በፍጥነት ማለት ነው። እዚህ ጋር ሁሉም ቪዲዮዎች ያላቸው አሉ። እዚህ ጋር አናሊቲክሱ አሉ ከቪው ጎን እዚህ በግራፍ መልክ የተቀመጡ ማለት ነው። እነሱን አያቸዋለሁ። ከዛ የኮመንት ቦታ አለ። እዚህ ጋር ኮመንታችን እዚህ ጋር እናያለን። ስለዚህ እዚህ ላይ ሪአክት ማድረግ እንችላለን። ካንድ ሪስፖንስ የሚባል አለ። ከዚህ በፊት አዘጋጅተን ኦልሬዲ ከዛ ሪስፖንስ የምናደርገው ለምሳሌ እኔ ያዘጋጀሁት ነው። ታንክ ዩ ፎር ሳምባዲ ፎር ዩር ሪአክሽን ብዬ መልሳለሁ። የኔ እንትን ነው። ለምሳሌ እዚህ ጋር እንደዚህ ማስተካከል እንችላለን። ከዚህ ጋር ማይልስቶኖች ናቸው። 1000 ሰብስክራይበር እስክንደርስ ወይም 4000 ሰዓት እስክንደርስ ማይልስቶኖች አሉ በየደረጃው 1000 ቪው 900 የተለያዩ ቪዲዮአችን ምን ያክል ቪዲዮ አፕሎድ አደረገን የሚል አለ። እዚህ ጋር እንደምታዩት 15 ቪዲዮ አፕሎድ ያደረኩበትን ጊዜ ይነግረኛል። ሰብስክራይበሮቼ ምን ያክል ሰብስክራይበር እንደሚቀረኝ ወደ ሞኔታይዝ ከሆነ ቪዲዮዎች አሁን ያለውበት ምን ያክል እንደሚቀሩ ማይልስቶኖች ምን ያክል ማይልስቶኖች አሉ የሚለውን ያሳያል። አፕሎድ ቪዲዮዎች ራሱ ማይልስቶኖች አሉ። ይሄንን እናንተ ኤክስፕሎይት ማድረግ ትችላላችሁ። እንደምታውቁት ቱቶር አይደለም። ይሄኛው ዜናዎች ናቸው። ቶፕ ስቶሪስ ኦን ዩቲዩብ ዜናዎች ናቸው። እዚህ የሚጠቅሙ ነገሮችን ማግኘት ይቻላል። እዚህኛው ሌላ ሜኑ ነው። ታግ ኤክስፕሎረር አለ። ይሄ ከኮምፒውተራችን በተወሰነ መልኩ የተለየ ነው። ኪወርድ
ኤክስፕሎረር ሚል አለ። እዚህ ጋር ታጎችን ሰርች ማድረግ እንችላለን። አሁን ጊዜ የለም እዚህ ጋር ለእናንተ ማሳየት እችላለሁ። ፍሪ ቨርሽኑ ብዙ እንትን አያደርግም። ለምሳሌ እዚህ ጋር ቱበዲ ብለን ሰርች ማድረግ እንችላለን። ከዛ በኋላ ሳጀስት ያደርገናል ሳጀስት ያደርገናል እንድንጠቀምበት። ኮምፒቲሽኑ እንዴት ነው፣ ሰው ሰርች የሚያደርገው እንዴት ነው፣ በኦቨርኦል ምን ማድረግ አለብን ብሎ ዌይት አድርጎ ሳጀስት ያደርገናል ማለት ነው። ኮምፒውተሩ ላይ የተለያየ ሌሎችም ሪሌትድ የሆኑትን ሳጀስት ያደርገናል። እዚህ ጋር how to use ቱበዲ ቱቶሪያል how to use ቱበዲ for YouTube ይላል። ኮምፒቲሽኑ ሃይ ነው 93፣ እዚህ ጋር 98 ነው ኮምፒቲሽኑ። ሰርች ቮሊዩሙ በጣም ከፍተኛ ነው፣ ግን ኦቨርኦል ለመጠቀም 11 ትንሽ ሎው ነው የሚለው። እኔ አማርኛውን ኮምፒውተር ላይ እንትን አድርጌው ትንሽ ያው በዚህ አልተሰራም፣ ግን ኮምፒቲሽኑና እንትኑ ግሪን ኤሪያ ነው ብንጠቀምበት። ብዙም ኮምፒቲሽን የለም በአማርኛ። እዚህ በፊት ቅድም እንዳልኳችሁ አልተሰራም፣ ለዛም ነው እዚህ የተጠቀምኩበት ማለት ነው። ወደፊት ሰርች ተደርጎ የሚገኝበት ቱበዲ ታዋቂ ይሆን በሚመጣበት ጊዜ ማለት ቶፒክ ፕላነር የሚል አለ፣ ከአንድ ሪስፖንስ አለ፣ ታግ ሊስቶች አሉኝ። ከዚህ ታግ ሊስቶችን ማየት እንችላለን። የኔ ታግ ሊስቶችን እናያለን። ኮሚኒቲ አለ፣ የቱበዲ ቻናል ማየት እንችላለን ማለት ነው። እዚህ ጋር ሜኑ ውስጥ ያሉት ነገሮች እነዚህ ናቸው። እነዚህን ያው እናንተ ፈርዘር ኤክስፕሎር ማድረግ ትችላላችሁ። ታጎች አሁን ለምሳሌ አንድ ሙሉ ታግ ይኖራል። ሙሉ ታግ ለቪዲዎቻችን የምንጠቀመው ታግ በየቪዲዮ በመሰራበት ስሬ የተወሰኑ ከዚህ ብዙዎቹን ወደዛኛው ቪዲዮ ታግ በመጨመር ያው እንግዲህ ታጎች ወደፊት በሰርች እንድንገኝ ከሚያደርጉን ነገሮች አንዱ ናቸው ማለት ነው። ስለዚህ ይሄኛው ሌላኛው ሜኑ ሴክሽን ነው። ሜኑ ላይ ነው ያለነው። አሁን ወደ ቪዲዮ እንምጣ። ወደ እያንዳንዱ ቪዲዮ ላይ ለምሳሌ እዚህ ጋር ከቪው ጎን ያለውን ባሮችን እንነካለን። ይሄ ነው ዋናው ነገር። እንግዲህ ቪዲዮአችን ወደፊት ተፈልጎ እንዲገኝ ለማድረግና እኛንም ወደፊት ቻናላችን እድገት እንዲያደርግ ተምብኔላችን እንዴት ነው ያለበት ሁኔታ ያሳየናል። ተምብኔላችን ያለበትን ሁኔታ፣ ታይትላችን፣ ዴስክሪፕሽናችን፣ ኢንድ ስክሪን ካርዶችን የቱ ጋር እንደጨመርን ያሳየናል። እነዚህን ሪፖርት አድርጎ ለኛ የሚልክበት ሁኔታ ነው ያለው። እነዚህን እኛ ተጠቀምን ማለት ተፈልገን የመገኘት እድላችን በጣም ነው የሚጨምረው። እዚህ ጋር አሁን እንደገና ለማየት ሞክር። ተምብኔሌ ታጌ ታይትል ላይ አለ። እዚህ ጋር ዲስክሪፕሽን ስለ ታይትል ለእንግሊዝ ያሳየኛል። ካርድ ኢንድ ካርድ ሶሻል ሚዲያ ላይ ሼር ማድረግን ያሳያል። እዚህ ጋር 7 ጥሩ ሪዛልቶች አሉ ይላል። ይሄንን አናሊቲክስ ወደ ኢሜይል ሴንድ ማድረግ ይችላል ማለት ነው። እንግዲህ ይሄ ያንዱ ቪዲዮ ነው። እዚህ ጋር እንደምታዩት ታጎቹንም የዚህን ቪዲዮ ማየት ትችላላችሁ። እዚህ ጋር ታጎች አሉ። እነዚህን ታጎች እዚህ ጋርም ሳጀስት አድርገኝ ብለው ሳጀስት ሊያደርገኝ ይችላልኝ። ከዛ እዚህ ቪዲዮዎችን ዩአርኤሎችን ኮፒ ማድረግ ይችላል። የቪዲዮውን፣ የታይትሌን፣ የተምብኔሌን እንዲሁም ታጎችን ኮፒ ማድረግ ይችላል። ለሌላ ነገር ይጠቅማልኝ። ከዛ መጨረሻ ኦቨርኦል ምን ያክል ቪው ኮሜንት አለኝ፣ ታግ በታይትል ምን ያክል አለ፣ በዲስክሪፕሽን ስር ምን አለ የሚለው ነው ማለት ነው። ስለዚህ ይሄ እንግዲህ ቪዲዮ ከሜኑ ስር በቪዲዮ ላይ ያየነው ነው። ኮሜንቶቹ፣ ማይልስቶኖቹ እና ኒውሶቹ ምንም ነገር የለም። ያው ቀደም ላይ ሜኑ ላይ ታግ ኤክስፕሎረር ላይ ያሉት ነገሮችን እነሱንም ለቶፒክ ፕላነሮችን እንደዚህ ያደረግን መምረጥ እንችላለን። ሰርች አድርገን ኪወርድ ሰርች አድርገን ቶፒካችን ወደፊት ሰርች እናደርጋለን ማለት ነው። ስለዚህ ለማንኛውም ዋናው ግን እዚህ ጋር ለምሳሌ ቶፒክ ፕላነር ነው ዋናው። እዚህ ጋር ምንድነው እዚህ አናሊቲክሳችን ላይ ገብተን ተምብኔላችን ላይ፣ ዲስክሪፕሽናችን ላይ፣ ታይትላችን ላይ ታጎች ካሉ ኢንድ ስክሪናችን ላይ፣ ሌላ ሚዲያ ላይ ሼር ማድረጋችን እነዚህ ነገሮች ከተጠቀምን ወደፊት ዩቲዩባችን የመገኘት እድሉ ከፍተኛ የመሆን እድሉ ብዙ ነው ማለት ነው። ስለዚህ ያው ቱበዲ ወደፊት በእርግጠኝነት እንድንጠቀምበት ይረዳናል ብዬ አስባለሁ። አሁን ደግሞ ትንሽ ኮምፒውተር ላይ ያለውን በመጠኑ ቢሆን እኔና ያው
አስተያየታችሁን እናንተ ኮሜንት ታደርጉት ከወደዳችሁ ሼር ታደርጉኛላችሁ። እስቲ ደግሞ ወደ ኮምፒውተሩ እንሂድ። እንግዲህ አሁን ኮምፒውተሬ ላይ ወደ ዩቲዩብ ቻናል መጥቻለሁ። ሪከርድ የምናደርግበት አይከን ላይ የቱበዲ አይከንን እናገኘዋለን ከኖቲፊኬሽናችን ጎን ማለት ነው። እሱን ክሊክ አድርገን ልክ እንደ ዳሽቦርድ አለ እዚህ ከሞባይሉ ላይ የሌለ ዳሽቦርዱ ቀጥታ ወደ ስቱዲዮ ነው የሚወስደን። ከሞባይሉ የሌለ ፕሌሊስት እዚህ ኤዲት ማድረግ እንችላለን በልኩን በተለይ ፔድ ኮን። ከዚህ ሁሉ ግን ኪወርድ ሰርች የሚለው ነው በጣም ኢምፖርታንት። ሞባይሉ ላይ የለም። እዛ ጋር ታግ ኤክስፕሎረር ነው የሚለው። እዚህ ጋር ኪወርድ ኤክስፕሎረር የሚል አለ። እሱን እና ቬሪ ኢምፖርታንት ስለሆነ እናንተ ሌሎች ነገሮችን ኤክስፕሎይት ማድረግ ትችላላችሁ። እዚህ ጋር እንደምታዩት ቱበዲ ብዬ እዚህ ጋር አስገብቼ የመጣ ሪዛልት አለ። በጣም ፑር ነው ይለኛልኝ። ፑር የሆነበት ምክንያትም አለ። ምንድነው እዚህ ጋር ቱበዲ ብሎ በአማርኛ ሰርች ያደረገ የለም። ቱበዲ ብሎ ሰርች ያደረገ እስካሁን የለም ማለት ነው። ለዛም ነው እኔ ቪዲዮውን የሰራሁበት ምክንያት። ሞባይል ላይ ቅድም ታስታውሳላችሁ በእንግሊዘኛ ሰርች አድርጊያለሁ ቱበዲ። እዚህ ጋር ቱበዲ እንደምታዩት ዜሮ ነው፣ ምንም ሰርች የለውም። ነገር ግን በኮምፒቲሽኑ በጣም ጥሩ ነው። ይሄንን ብንሰራበት ምንም ኮምፒቲሽን የለውም። በዚህ ዙሪያ ኦፕቲማይዜሽኑም በጣም ጥሩ ነው። ቪዲዮአችን ተፈልጎ ቱበዲ ተብሎ ቢሰራ ኢትዮጵያ ውስጥ አንደኛ የመሆን እድሉ በጣም ከፍተኛ ነው። አረንጓዴ ነው ኮምፒቲሽን እና እንትን ላይ ኦንሊ ፑር ነገር ፑር የሆነው ምንድነው ሰዎች ሰርች ያደረጉት አይደለም፣ እየፈለጉት አይደለም። ቱበዲ ብለው በአማርኛ እየፈለጉት አይደለም። ለማነጻጸር እንግሊዘኛውን ማየት እንችላለን። ሞባይል ላይ በታግ ኤክስፕሎረር ላይ እንግሊዘኛውን ሰርች አድርጌ አይቼዋለሁ። እሱም ፑር ነው። ፑር የሆነበት ምክንያት ግን ከዛ በተቃራኒ ምንድነው አሁን እዚህ ጋር ማየት እንችላለን። ከዛ በተቃራኒ ኮምፒቲሽኑ ሃይ ነው። ሰርች ቮሊዩም ግን ከዚህ በተለየ በጣም ብዙ አለው። እንደገና ደግሞ ኦፕቲማይዝ የማድረግ እንትኑ ትንሽ ለኛ አዲስ ለምንሰራው ቪዲዮ ትንሽ ፑር ነው እሱም ማለት ነው። እዚህ ጋር እንደምታዩት ዩቱብ ብዬ አሁን ኤክስፕሎር ላደርገው ነው። ኤክስፕሎር ካደረኩት በኋላ የሚመጣልኝን ሪዛልት ማየት እንችላለን። ከዚህ በተጨማሪ ያው እዚህ ሰርች በምናደርግበት ጊዜ ሪሌትድ ይሄ እንትን ውስጥ ከሚመጣ እዚህ ጋር ቁጥር ውስጥ ከሚመጣ እንደምታዩት ሪሌትድ የሚለው ቦታ ላይ ሳጀስት ያደርገኛል። እዚህ ጋር ሪሌትድ ላይ ታጎችንም ከታች ከስር ኮመን ቪዲዮ ታግስ ሚል አለ። እነሱ ጋርም ሳጀስት ያደርገኛልኝ። ኮመን ቪዲዮ ታግስ ሚሉ ይመጣሉ። እነሱ ለታይትላችን፣ ለርዕሳችን፣ ለተምብኔላችን፣ ለዲስክሪፕሽናችን እነዚህ ሁሉ ለታጋችን ይጠቅሙናል ማለት ነው። እንደምታዩት አሁን ፑር ነው። ከዚህ ጋር ፑር ኳሊቲ ነው በአጠቃላይ ኦቨርኦል ማለት ነው። ያን የሆነበት ምክንያት ምንድነው? ቱበዲ እንግሊዘኛውን እንግዲህ ማለት ነው በጣም ፒፕል ቱበዲ ብለው ሰርች ያደርጋሉ። እዚህ ጋር ሰርች ላይ በጣም አረንጓዴ ቦታ ላይ ነው። ኮምፒቲሽንና ኦፕቲማይዜሽን ላይ ግን በጣም ፑር ነው። ምክንያቱም ብዙ ተሰርተዋል ማለት ነው። በዚህ በጣም ብዙ ሚሊዮን ተከታይ ያላቸው ዩቲዩበሮች ይሄንን ርዕስ በደንብ አድርገው ሰርተውበት ማለት ነው። አክቹአሊ እየተጠቀሙበትም ሪከመንድ የሚያደርጉበትም ነገር አለ። እዚህ ጋር እንደምታዩት ሰርቹ የሚገኘው 905,000 ኦልሞስት 1 ሚሊዮን የሆነ ሰርች ሪዛልት ሊወጣ ይችላል። ከዚህ ውስጥ መገኘት በጣም ከባድ ነው። በየወሩ 523,000 ሰርች አለ። እንግዲህ ከዚህ ውስጥ ተፈልጎ መገኘት ለዛም ነው ኦቨርኦል አቤት ለዛም ነው እዚህ ውስጥ ተፈልጎ መገኘቱ በጣም ትንሽ ፑር የሆነ። እንደምታዩት ግን እዚህ ጋር ሪሌትድ የሆነውን ነገር እኛ ሰርች ማድረግ እንችላለን። ለምሳሌ 2020 ብሎ ይጨምራል። እሱ ነገር የመገኘት እድላችን ይጨምራል። እዚህ ጋር ግን ለማንኛውም እነዚህን የምንገኛቸውን ሶስት ቢሆንም ሪከመንድ የሚያደርገን ታግ ሊስታችን ላይ እንደምታዩት ታግስ ላይ መጨመር እንችላለን። እንደዚሁ አስበን ከምንለው ታግ ሊስታችን ላይ ፈልገን የምናገኛቸው ወይም ደግሞ ቶፒክ ፕላነራችን ላይ አድ እናርጋቸዋለን። ሶስት ነው ሪከመንድ የሚያደርገን ፔድ ስላልሆነ ማለት ነው። ሌላ እነዚህም ቢሆን በጣም ጠቃሚ ናቸው በኪወርድ ሰርች ስናደርግ ማለት ነው። ቀጥታውን ዳሽቦርድ ውስጥ ስንገባ የምናገኘው ምንድነው? በእርግጥ ይሄን በዩቲዩብ ስቱዲዮ እንሰራዋለን። ነገር ግን በተለይ ይሄ የመጀመሪያው አፕሎድ ዲፎልታችን አፕሎድ ስናደርግ ታይትል ዴስክሪፕሽናችንን ተምብኔላችን ታጎችን የምናስተካክልበት
ቦታ ላይ ካርዶችን የምናስተካክለት ቦታ ላይ አለ። እዚህ ጋር እንደምታዩት አናሊቲክስ አለ፣ ኮሜንት አለ፣ ቪዲዮ ላይ ይላል፣ ኦፕሽን አለ ይላል። እስቲ እኛ አናሊቲክስ አፕሎድ ዲፎልት ውስጥ እንግባ። አፕሎድ ዲፎልት ውስጥ በምንገባበት ጊዜ ማለት ነው ሁሌ እዚህ ጋር ነው ቪዲዮአችን ተፈልጎ እንዲገኛ ለማድረግ ጥረት ማድረግ ያለብን መዘጋጀትም ያለብን ማለት ነው። ተምብኔላችን ምን እንደሆነ ዲስክሪፕሽናችን ላይ ምን እንደምንጨምር ታይትላችን ርዕስ ውስጥ ታጎች መኖራቸውን ማረጋገጥ አለብን። ወይም ኪወርዶች ናቸው እንግዲህ በታይትላችን በተምብኔላችን በዲስክሪፕሽናችን መኖራቸውን ካረጋገጥን ተፈልገን የመገኘት እድላችን በጣም ነው የሚጨምረው ማለት ነው። ስለዚህ አፕሎድ ዲፎልታችን ላይ ያው እነዚህ ነገሮች በተለይ ታጎችን ታግ ሊስት ውስጥ እዚህ ቱብበዲ ሪከመንድ የሚያደርገንን በማስቀመጥ እኛ ከምናስባቸው ሰርች ሊፈለጉ ይችላሉ ቪዲዮአችን ኤክስፕረስ ሊያደርጉ ሪሌትድ የሆኑ ነገሮችን ኪወርዶችም ወይም ቁልፍ ቃላቶችን ከመጠቀማችን ውጪ ሪከመንድ የሚያደርግን በመጨመር እንግዲህ ተፈልገን የመገኘት እድላችን ይጨምራል ማለት ተፈልገን ከተገኘን እና ልክ ተፈልገን እንደተገኘ ነው ሪሌትድ የሆነውን ቶፒክ ለሰው የምናስተላልፍ ከሆነ ማለት ነው እድል ቻናላችን ግሮ ያደርጋል ማለት ነው። እዚህ ጋር እንደምታዩት ሪከመንድ ያደረገኝ 3 እንትኖች አሉ 3 ኪወርዶች አሉ። እንግዲህ ያው ስኮር አላቸው የራሳቸው ስኮር አላቸው። ምን ያክል ደረጃ አወጣለሁ እኔ አሁን በዚህ ተፈልጌ ብገኝ ማለት ነው በዚህ አንድ ሰው ሰርች አድርጎ አንዱን ሰርች አድርጎ ሰብስክራይብ አካውንት ብሎ ለምሳሌ ሰርች አድርጎ እኔ የትኛው ደረጃ ከተፈልጎ ከሚመጣው ቪዲዮ የትኛው ጋር ደርሳለሁ የሚለውን እዚህ ጋር እንደምታዩት አረንጓዴ ቁጥሮች አሉ። ለምሳሌ እኔ ግርማ ሙጬ ብሎ ወይም ግርማ ማዛና ብሎ ቢፈልግ አንደኛ የሚመጣው የኔ ነው። ልክ እንደዛው ሁሉ በሌላ በአማርኛ ለምሳሌ የሰብስክራይበር ቁጥር መደበቅ ብሎ ሰርች ቢያደርግ ሁለተኛ ሶስተኛ እንደዚህ እመጣለሁ ማለት ነው። ስለዚህ በቃ ዋናው አላማው ምንድነው ይሄ ነው ማለት ነው። ባጭሩ ምንድነው ቱብበዲ እንግዲህ እኛ ተፈልገን እንድንገኝ የሚያደርግበት ቱሎች መሳሪያ ስለሆነ ያው እሱን ከተጠቀምን ያው ተፈልገን የመገኘት እድላችን ይኖረናል፣ ቻናላችንም ያድጋል ማለት ነው። እንግዲህ እስካሁን ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ላይክ ሼር አድርጉ። አመሰግናለሁ፣ በጣም አመሰግናለሁ።